አንዱ ለሶስት አራት ክላሶች አየው። አዎ ቤታችን ነው። ስንት ክላስ? አራት። አራት ክላስ አንዱ ለ ኤግዛክትሊ የት ስፍራ እንዳሉ ልንገር። ከዚህ ቤት ወጣው ዲላን አለፍኩኝ፣ ይርጋጨፈን አለፍኩኝ። እናንተ ያላችሁበትን ሰፈር አዩት። ሶሎሴ ሶሎሴ የሚባል ቀበሌ። ሶሎሴ ሶሎሴ የማን ቀበሌ ነው? የኛ ቀበሌ። የእናንተ ቀበሌ ነው? የአባት ስም ማን ነው? እዚህ አካባቢ ጥላሁን ጋር የተገናኘ ነገር ያለው አለ? ማን ነው ጥላሁን? የመጀመሪያ ልጅ የምትወልጅበት ጊዜ ላይ ሰይጣን ሊገልሽ ሁሉን ነገር ትክክል አይደለ? ዶክተሮች ምን ነበር ያሉሽ? ቀኑም አልፏል በቃ ምናምን ብሎ ብዙ ነገር ነግሮኝ ነበር። ሰይጣን በዛ ነበር ህይወትሽ ሊነጥቅሽ የነበረው። ትክክል ነው። ያብስራ በምትወለደበት ጊዜ ያብስራ ብር ሲሰበሰብ ሲሰበሰብ ከቸርችም ጠፋለ። እውነት ነው። የእሱ ትልቁ ችግር ያን ብር ሲጠፋ ደግሞ አገልጋይ ነው የምትመስለው። ቻች አጠፋም አንተ። እውነት ነው። በጸሎት ሁሉም ነገር ተሳካለ። እውነት ነው። ትክክል ነህ። መጠጥ ያለበት ስፍራ ላይ ካርታ እጫወታለሁ። ትክክል ነህ። አንድ ተስፋዬ ተብሎ የሚጠራ ሰው አየህ። ተስፋዬ ቤት ነው የምንጫወተው ካርታ። ተስፋዬ ቤት ነው የምትጫወቱት። ስማኝ፣ አየሁ አንድ የጭቃ ቤት አየሁ። ጭቃ የተመረገ የጭቃ ምርግ ቤት ታውቃለህ? አዎ። ቤታችን ነው። የጭቃ ምርግ ቤት አየሁ። አንድ ሁለት ሶስት አራት ክላሶች አየሁ። አዎ ቤታችን ነው። ስንት ክላስ? አራት። አራት ክላስ አንድ ሁለት ጭቃ ምርግ ሆኖ። አንደኛው እንደ ኪችን ትጠቀሙበታላችሁ። አንደኛው ላይ የሆኑ ህፃናት ነው ያለው። አዎ። ከዛ አንደኛውን ቤት ደግሞ እያየሁኝ አንደኛው ቤት ደግሞ ባዶን ክፍት የሆነ ቤት ያለው። ልክ ነው። ክፍት ነው። ልክ ነው። ኢቨን በር እንኳን የለውም። ክፍት ነው። አዎ። ባዶ ነው። አዎ ባዶ ነው። ይሄ አራቱ ክላስ የእናንተ ቤቶች ናቸው? አራት ክላሶች በጭቃ የተሰሩ? yes በጭቃ የተሰሩ። ኤግዛክትሊ የት ስፍራ እንዳሉ ልንገር። ከዚህ ቤት ወጣው ዲላን አለፍኩኝ፣ ይርጋጨፈን አለፍኩኝ። ትክክል። እናንተ ያላችሁበትን ሰፈር አዩት። ሶሎሴ ሶሎሴ የሚባል ቀበሌ። ሶሎሴ የማን ቀበሌ ነው? የኛ ቀበሌ። የእናንተ ቀበሌ ነው? ፕሮፌሰር ሴሶሌ እዛ ነው። የእናንተ ቀበሌ ነው? ቤቶች ያሉት እዛ ነው? ቤቶች ያሉት አራት የተያዙ ክላሶች ያሉት እዛ ናቸው? እዛ ናቸው። ሊብሮንዶስ ታራ ባሻደ ቤታችሁ ገባው። ቤታችሁ ስገባ ሁለት የቆሙ ሞተሮችን አየሁ። ምን? ሁለት የቆሙ ሞተሮች አየሁ። ሞተሮች አየሁ። ያ ማለት ሞተሮች የእናንተ አይደሉም። ይሄ ሰው ቤታችሁ ዕቃ ሲያሳድር ንብረት ሲያሳድር ልክ ነው። የስግጃ ግብ ሰው የማን ናቸው ማለት ከሀገር ቤት ሲወጡ ማለት ነው። እዛ ነው የሚያደርጉት። እናንተ ቤት ነው የሚያሳድሯቸው? እናንተ ቤት ሞተሮች አሉ። እግዚአብሔር ሰው ሞተሮቹ ግን የእናንተ አይደሉም። የሆነ ያጎተ ልጅ አለ። ከዛ ከትንሽ ኦሮሚያ ጉጂ ወደዛ አካባቢ ነው ማሳችን ምናምን አለው። ከዛ ስመጣ እኛ ጋር ነው እንትን የማያደርገው። ሞተሮች እኛ ጋር ያሳደራል። የአንተን ቤተሰቦች ሶሎሲ ምናምን የሚባል ቦታ አያቸው። ሁለተኛ ጨርሶ ጨርሶ ምንድን ነው ጨርሶ? ጨርሶ እና ጎቶቹ እዛ ነው የሚኖሩት። ይሄ ሞተሩን የሚያመጣው ልጅ ከጨርሶ ጨርሶ ልክ ነው ጨርሶ። አንተ ፋይናንሻል ነገር በኃይል ይለቀቃል። አሜን አሜን። ሃሌሉያ አሜን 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 አሜን። አንተ ምን ያለው መሰለህ? እግዚአብሔር ወደ ትልቅ ስፍራ ያስወጣሃል። አሜን። ወደ አደባባይ ያስወጣሃል። አሜን አሜን። ወደ አደባባይ ያስወጣሃል። አሜን። እናንተን አዲስ አበባ ያሃለሁ። አሜን አሜን። የአባት ስም ማን ነው? ጥላሁን። እዚህ አካባቢ ጥላሁን ጋር የተገናኘ ነገር ያለው አለ? ማን ነው ጥላሁን? እናውጣ። ጥላሁን ምን ነው? ወንድሜ ነው። ወንድምን? ወንድም። ልጅ አላችሁ? አለና። ስንት ልጅ? ሁለት ልጅ። ፎቶአችሁ አላችሁ? አለ። አምጡት። ሁለቱም ልጆቻችሁ ናቸው? አዎ። እዛ ጋር ልጅ። ወንድ ልጅ ትፈልጋላችሁ? አዎ። አርለ? አዎ እንፈልጋለን። ስንት ልጅ ነው ያላችሁ? ሁለት ልጅ አለ። ምን ነው? ወንድሜ ነው ጥላሁንና እኔ ነኝ።
ጥላውን አንተ ናችሁ? አዎ። አንተ ኃይለኛ ነጋዴ ነህ? አዎ ነኝ። መኪኖች ያለው? እነሱ ነው ነበሩኝ። መኪና አይደለም ያልኩ፣ መኪኖች ከአንድ በላይ መኪኖች ያለው። አሜን አሜን አሜን። ባዶ ሆንክ? ባዶ ነኝ፣ በቃ ዜሮ ነኝ። የሚበላ ራሱ የለኝም። ይሄ እንደ መጋዘን አየሁ። አሜን። ከዚህ በኋላ መንፈስ ቅዱስ ያንተን ነገር ድጋሚ ያስነሳዋል። አሜን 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 አሜን። ድጋሚ ያስነሳዋል። አሜን። ድጋሚ ያስነሳኛል። አሜን። እቴ ለሷ ሰዓት ማይክ። አንቺ እርሜ ተቀጠለልሽ በእግዚአብሔር ምሕረት ነው። ለምን እንደዛ እንደሆነ ልንገርሽ። የመጀመሪያ ሊዲያ ስንተኛ ልጅ ነች? ሊዲያ የመጀመሪያ ልጅ ሁለተኛ ልጅ ነች? ሁለተኛ ልጄ ናት። ለምን እንደዛ እንዳልኩ ልንገር። አሜን። አንቺ ሊዲያ የመጀመሪያ ልጅ የምትወልጅበት ጊዜ ላይ ሰይጣን ሊገልሽ ሁሉን ነገር ትክክል አይደለ? አዎ። ዶክተሮች ምን ነበር ያሉሽ? ቀኑም አልፏል በቃ ምናምን ብሎ ብዙ ነገር ነግሮኝ ነበር። ሰይጣን በዛ ነበር ህይወትሽ ሊነጥቅሽ የነበረው። ትክክል ነው። ነው ያብስራ በምትወለደበት ጊዜ ያብስራ ልጄ ናት። ያብስራ ያብስራ በምትወለድበት ጊዜ ሰይጣን ህይወቷን ሊነጥቃት ነበር። እነት ነው እነት ነው። በጣም ታማለች። ቀን ራሱ ወራ አልፎባታል። ሊብሮን ዳሳ ካታራ ባሻዴ። አሜን አሜን አሜን። ፕሮኮቶሳ ሊብራንዲያና ሞሳቴ። አሜን። ከዚህ በኋላ ጨለማን ከህይወትሽ ላይ አባርያለሁ። አሜን። ድጋሚ ትነሳለሽ። አሜን። መሬቶች አይቻሉ መሬት። አሜን አሜን አሜን። መንፈስ ቅዱስ ድጋሚ ያነሳል። አሜን። ነገሮች ተለቀዋል። አሜን። ያና ያንተ ትልቁ ችግር ምን እንደሆነ ልንገርህ። አሜን። ብር ሲሰበሰብ ከቸርችም ጠፋለህ። እውነት ነው። የእሱ ትልቁ ችግር ያለ ነው የጠፋ በረከታችን። ብር ሲጠፋ ደግሞ አገልጋይ ነው የምትመስለው። ቸርች አጠፋም አንተ። እውነት ነው። ብር ሲጠፋ በር ሁሉ የምታስከፈተ የቸርች አንተ ነህ። እውነት ነው። ትክክል ነህ። ሶ ጌታ ደግሞ ብር ሰጥቶ ከምጠፋ ብር ነጥቆ ቸርች አስቀምጠዋል። እውነት ነው። እረከኛ አይደል? ትክክል ነህ። ጠፍቼ ነው ወጣሁት ደግሞ። አዎ ቢኮዝ በጸሎት ሁሉም ነገር ተሳካለ። እውነት ነው። አ ትክክል ነህ። መጠጥ ያለበት ስፍራ ላይ ካርታ ጫወታለሁ። አ ትክክል ነህ። ትክክል ነህ። ያንተ ትልቁ ችግር የነበረው ያ ነው። እውነት ነው። አን ተስፋዬ ተብሎ የሚጠራ ሰው አየሁ። ተስፋዬ ቤት ነው የምንጫወተው ካርታ። ተስፋዬ ቤት ነው የምትጫወቱት። ትክክል ነህ። ተስፋዬ ቤት ትክክል ነው። ተስፋዬ ይሄን ሁሉ ሚስጥር የነገርከው ሰው የለም? የለም የለም የለም። ቁማር የት እንደምትጫወት ታውቃለች? እሷ አታውቅም። አታውቅም አይደል? አታውቅኛል። በቃ ደብቆኝ ነው ሄዶ የሚጫወተው። 20 ሺህ ብር ይዞ ይሄዳል። ከዛ ብር ይዞ ነው ሄደው ሲመጣ እንዳዝማሪ ባዶ እጁን ያጨበጨበ ይመጣል። ቁጭ ብለናል። ዜሮ በቃ ልጆቼ ራሱ ይበሉት የለም። በቀጠቀን 30 ሺህ ብር ይዞ ይሄዳል፣ እያጨበጨበ ይመለሳል። ልክ ነኝ አይደል? አዎ ትክክል ነው። ከዚህ በኋላ ቸርች እንዳጠፋ እግዚአብሔር ድጋሚ ያነሳል። አሜን። አልጠፋም። እርሻ ጀምር። እሺ አሜን። እሺ በእርሻ ስራ እግዚአብሔር ባህል ይባርካል። እውነት ነው። ሀሳብ አለኝ። ብዙ ፕላኖች አሉኝ። የሚገርም ነገር እርሻ ጀምር። አሜን። እንዳጠፋ። አሜን። አንደኛ እንዳጠፋ። አሜን። ሁለተኛ እርሻ ጀምር። እሺ ሆቴል ቤቱ ድጋሚ ይከፈታል። አሜን። እግዚአብሔር ባህል ያነሳል። አሜን። ህንጻ ስትገነባ ይቻላል። አሜን። ቻው። አሜን። እና ያንተን ብር በልተው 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 አልተፋ ያሉ አሉ። እውነት እነሱን ደግሞ ይተፉልሃል። አሜን። አዲስ አበባ ገብተሃል። ቻው። እሺ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ አዳዲስ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየቀኑ የምንለቃቸውን አዳዲስ ቪዲዮዎች ደግሞ በሰዓቱ እንዲደርሱዎት የደውል ምልክቱን ይጫኑ።